በስመ አብ ወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅድስተ ቅዱሳን ንጹሃን ድንግል እናቴ ማርያም ስምሽ የተመሰገነ ይሁን። እነሆ ስድስተኛው መልእክት ማንበብ እጀምራለሁ። ቀን 19/4/2007 ዓመተ ምህረት በመላው ዓለም ለምትገኙ የአዳም ዘር በሙሉ የመልእክት ስለ ሰባተኛው መልእክት ለመግለጽና ለማወጅ የመጣ አዋጅ ነጋሪ ስድስተኛው መልእክት ተብሎ የሚጠቀስ ነው። አዋጅ አዋጅ አዋጅ! ስማ፣ ልብ ብለህ አድምጥ፣ ላልሰማ አሰማ። የአዋጅ ነጋሪ ቃል፣ እግዚአብሔርን መንገድ በምድረ በዳ ጥረጉ፣ ለአምላካችንም ጎዳና በበረሃ አስተካክሉ። ሸለቆ ሁሉ ከፍ ይላል፣ ተራራውና ኮረብታውም ሁሉ ዝቅ ይላል። ጠማማውም ይቃናል፣ ስርጓጉጡም ሜዳ ይሆናል። የእግዚአብሔርም ክብር ይገለጣል፣ ሥጋ ለባሽ ሁሉ በአንድነት ያየዋል። እግዚአብሔር አፊን ተናግሯልና። ትንቢተ ኢሳይያስ ምዕራፍ 40 ከቁጥር 3 እስከ 8። ከላይ በርሱ እንደተመለከትነውና ቀጥሎም በእግዚአብሔር ቃል እንደተረጋገጠልህ ዛሬ ከሦስት ዓመት ቆይታና ትግስት በኋላ ልዑል በሙላት መጣ። ለሦስት ዓመት የተደረገው ቆይታ እኛ መልእክት አድራሾች እንደናንተ ፉከራ ስለጠፋን አይደለም። የልዑል ጥበቃ ወዴት ሄዶ? ትዕግስትና እድል መስጠት የእግዚአብሔር እጅ ሥራውን ተወ ማለት አይደለም። እንዲህ ሆኖም አያውቅም። ኃያሉ ጌታ አይደክም፣ አይታክት፣ ሁሌም ፈቃዱን ለመፈጸም ሁለመናው ሥራ ላይ ነው። በቁጥር የማይደረስባቸው ኃይላት ቅዱሳን መላእክትም ያለምንም ዝንጋታ ሁሌም በሥራ ላይ ናቸው። እኛም ባሮቹ ሥጋ ለባሽ ነንና በሰው ያለ ድካም እኛንም ቢይዘንም የቆምነው በልዑል ጸጋ ነውና ብንደክም ብንዝል ብናንቀላፋ ያኔ እንደውም ብርቱ እንሆናለን። ምክንያቱም በእኛ ድካም የልዑል ኃይልና ክብር ይገለጻልና። የዛሬው አዋጅ ነጋሪና ዋናው አዋጅ ሊመክርህ ወይም ዛሬም ፍርድን ሊያሰማ ወይም ደግሞ ማስጠንቀቂያ ሊሰጥ የመጣ እንዳይመስልህ። ይህ ሁሉ ሆኖ አልፏል። የሰማም ሰማ፣ የናቀም ናቀ፣ የተፈረደበትም ፍርዱን ተሸከመ። ለበጎ ቀን የታተመበትም ማረጋገጫውን በእጁ ከጨበጠ ሰነበተ። በብዙ ምሳሌ በብዙ የእግዚአብሔር ባሮች ያልተደከመ ያልተፈነቀለ መንገድ የለም አንተን ለማዳን አልሆነም እንጂ። ይሁንና እጅግ ጥቂቶች አመልጠዋል፣ እጅግ የሚበዛው ቀልጧል። ምን ይደረግ? ሁሉም ነገር ማብቂያ አለው። አበቃ። አሁን የምትሰማው ስለ መጠረግህ አይደለም። ያ ተረጋግጦ ሰዓትና ደቂቃዎቹ እየተቆጠሩ ነው። በማናቸውም ሰዓት ልዑል ባወቃት ጊዜ ተፈጻሚ ይሆናል። ስለ አዋጁ ከዚህ በሚከተለው መልኩ ቀርቦልሃል። ስለምን የመጣ አዋጅ ነው? ማን ነው አዋጁን ያወጣው የሚል ጥያቄ እንደሚነሳ ግልጽ ነው። አዋጁ ለአንተ ሰማይና ምድርን ከዘረጋ የሰራዊት ሁሉ ጌታ እግዚአብሔር ዘንድ የመጣ ነው። ሁሉን ቻይ ከሆነ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አሐዱ አምላክ ዘንድ በእኔ በአንድ እጅግ ታናሽና በደለኛ በሚሆን ባሪያው በኩል ዛሬ ለአንተ የሰው ዘር መልካሙ ሰው ተሰማው ዘንድ ታውጇል። አዋጅ የሚወጣው ለወቀሳና ለምክር ወይም ተው ተመለስ ለማለት አይደለም። አዋጅ ከአንድ የማስተዳደር የመምራት ወይም የመግዛት ስልጣን ካለው አካል የሚወጣ የሚገዛውንና የሚያስተዳድረውን ሕዝብ እንዲገዛበት እንዲመራበት የሚወጣ ይገዙለት ዘንድ ግድ የሆነ ሕግ ደንብና ሥርዓት ነው። ዛሬ በዓለማችን ሕገ መንግሥት ተብሎ እንደሚጠራው ማለት ነው። የዛሬው አዋጅ እንግዳ የሚሆንብህ ሁሉን ከፈጠረ ኃያሉ ጌታ ዘንድ መውጣቱ ነው። አንተ የለመድከው ሰዎች ጠመንጃና ታንክ ይዘው ጦር አደራጅተው ሕግ ዘርግተው ገዢ ነን ብለው በግድ እንድትገዛላቸው አድርገው ስለሚነዱህ ነው። የዛሬው አዋጅ ከየት እንደመጣ ካወቅህ ዓላማው ደግሞ ምን እንደሆነ ከዚህ እንደሚከተለው ልትረዳው ትችላለህ። የአዋጁ ዓላማ
አዋጁ ለአንተ ለሰው ልጅ ከሉል ዘንድ የተላከ ሲሆን ወደ ትንሣኤው ዘመን መሸጋገርን ላወቅኸው በተጨማሪም ወደ ሽግግሩ ዘመን ለምትደርሰው ሁሉ ትተዳደርበት ዘንድ የሚገባ የዓለምን ሁሉ ገጽታ የሚሸፍን የሽግግር ጊዜ ሕግጋተ ሥላሴና በዘመነ ትንሣኤው ነግሶና ከብሮ ዓለምን ሁሉ የሚያስተዳድረውን የሚገዛውን ቋሚው ሕግጋተ ሥላሴ መታወጁን እንድትሰማ ለማድረግ ታስቦ ነው። አዋጁ 12 ርዕሶችን የያዘ ሲሆን በ100 ገጽ የተሸፈነ ነው። ርዕሶቹም መግቢያ፣ ክፉ ሰው፣ መልካም ሰው፣ ዕውቀትና ጥበብ፣ እውነትና ማስተዋል፣ ቀደምት ስለተገለጹት 5 ተከታታይ መልእክቶች፣ ወደ ትንሣኤው ተሻጋሪው ሰው፣ ሥላሴን እኛ ስንረዳ፣ ቅድስተ ቅዱሳን እናታችን ድንግል ማርያምን ስንገልጻት፣ ስለ ተዋሕዶ ቤተክርስቲያናችን ወቅታዊ ሁኔታ የሚሉ በመግቢያ የሚዘረዘሩ ርዕሶችን የያዘ ሲሆን የሽግግሩ ጊዜ ሕግጋተ ሥላሴና አፈጻጸሙ፣ የትንሣኤው ዘመን የዓለም ገዢ ሕግጋተ ሥላሴና ማጠቃለያ ይላል። ከላይ የዘረዘርናቸው ርዕሶች ሁሉ በአዋጅ ውስጥ ተዳስሰዋል። የሽግግሩ ጊዜ ሕግጋተ ሥላሴ በውስጡ 5 ምዕራፎችን፣ 5 አንቀጾችን፣ 19 ንዑስ አንቀጾችን የያዘ ነው። እንረዳ፣ በዚህ ሽግግር ጊዜ አዋጅ ሁሉም አገሮች ሁሉ ያልፉበት ዘንድ የግድ ነው። ቅድሚያ ነጻ የምትወጣ ኢትዮጵያ ስትሆን የሽግግሩም ጊዜ ሕግጋት በኢትዮጵያ ላይ ስራውን በመጀመር በአዋጅ ውስጥ የተጠቀሱትን ሕጎች በሙሉ ተግባራዊ ያደርጋል። በፊቱ መሰናክልና ማደናቀፊያን አደራጅቶ ለመቋቋም እንወጣለን ለሚሉት ሁሉ ከልዑል ዘንድ ታዘው ሕጉን ለማጽናት እርምጃዎችን የሚወስዱ ቅዱሳን መላእክትና የልዑል ባሮች እንዳልታሰበ ታይቶም ተሰምቶም የማይታወቅ የእሳት ትንታግ ሆነው ይነሳሉ። እምነታችንና ልዑልን የናቁ በዘመኑ ድርጅተውና በትቢታቸው ጸንተው በሰበሰቡት የዘመነ ወታደራዊ ጡንቻቸው ታምነው ፍጹም የዲያብሎስን ሕግ አጽንተው ልዑልን ሊዋጉና ዘሬም የጨለመ ሕጋቸውን ሊያጸኑ ለቆሙ ኃይሎች ሁሉ ከምድሪቱ ፍጹም መጠረጋቸው የግድና አይቀሬ ነው። አዋጁም በፊቱ ያለውን ሰውኛ ጉልበቶች፣ ጥበቦች ሁሉ አክስሞ የልዑልን ትእዛዝና አዋጅ በምድሪቱ ተፈጻሚ እንዲሆን ማድረግ አለበት ይደረጋል። ይህም መወሰኑን አዋጁ ያረጋግጥልሃል። አብዩ ሕግጋተ ሥላሴ በዋናነት ተፈጻሚ ይሆን ዘንድ በልዑል የጸና ሕገ እግዚአብሔር ነው። በሕግ ውስጥ የተዘረዘሩ 8 ምዕራፎች፣ 50 አንቀጾች፣ 83 ንዑስ አንቀጾች የያዘ ነው። ሕግጋተ ሥላሴ ጸንቶ የሚቆመው በፊቱ ለዘመናቶች የተተከሉትን የዲያብሎስ የጥፋት ተክሎችን፣ በእድሜ የሚያረጁትን፣ በጥፋት ሥራቸው ያገረጀፉትን ሁሉ ከምድሪቱ ጠርጎ ካስወገደ በኋላ ነው። የቀደመው እባብና ክፉ ሥራው ፍጹም ምድሪቱን የሸፈነ ስለሆነና ምንም እሱ ያልዳሰሰው ስፍራ ስለሌለ በጠረጋውና በማጽዳቱ ተግባር የማይዳሰስ ስፍራ የለም። ዲያብሎስ ባቆመው ሥራና መሰረቱ ላይ የእግዚአብሔር ቤት አይታነጽም። በመሆኑም አዋጁ የመጣው ከፊቱ ያለውን የጥፋት ዓለም የሚያጸዱ መጥረጊያዎቹን በማስቀደም ነው። የሽግግር ጊዜ ያስፈለገው ለምንድነው የሚል ጥያቄ ማስከተሉ አይቀርም። ይህ አግባብ ያለው ጥያቄ ነው። ዓለማችን በጥፋት ኃይሎችና ሰራዊቶች መሪነትና የተቀናጀ የጥፋት ሥራ ሲከናወንባትና ስታስተናግድ ኖራለች። በዚህ ደግሞ ያልተተከለ የጥፋት ተክል የለም። የወሰደውም ጊዜ በሺዎች የተቆጠሩ ዓመታትን እንደሆነ ማንም አስተዋይ ሰው ይረዳዋል ተብሎ ይታመናል። በመሆኑም የጥፋትን ሥራ ለመንቀልና ለማጽዳት ጊዜ አስፈላጊ ነው። መንቀል፣ መጥረግ፣ ማጽዳት ብቻ ሳይሆን በምትኩ መልካሙን ማብቀል፣ መትከል፣ መኮትኮት የሚካሄድበት ወቅት በመሆኑ ይህ ሥራ በሚፈጀው ጊዜ የሚከናወነው በሽግግር ሕጉ በተቀመጠው መሠረት ይሆናል። ይህ ከተከናወነ በኋላ ዋናው የሚጠበቀው የትንሣኤው ዘመን እንደ ንጋት ጮራ ልዑል በወደዳቸው በመረጣቸው ባጸደቃቸውና በባረካቸው ባሮቹ ታጅቦና ደምቆ ወደ ዘመኑ መግቢያ ንጋት ይዘልቃል። ከሽግግሩ ሂደት ወደ ትንሣኤው ንጋት በመዝለቅ ውስጥ ታላላቅ የልዑል እርምጃዎች ይወሰዳሉ። በዋናው ሰነድ በ7ኛው አዋጁ ሰነድ የተዘረዘሩት ርዕሶች ለባለ መብቶች ለልዑል ምርጦችና የተወደዱ ባሮችን ያንጹ ዘንድ በሚገባ ከልዑል ቃል ተገናዝቦና ተደጋግፎ የቀረቡ ሲሆን
ማናቸውም የትንሳኤው ዘመን ሙሽራዎች ሁሉ ራሳቸው በመፈተሽ ሳይስተውሉም ሆነ አስተውለውት ነገር ግን በማቀለል የተመለከቱትን በላያቸው ላይ ያሉና የበቀሉ ጉድፎችን እሾዎቹን ነቅለው በንሳ ራሳቸውን የሚያጸዱበትን መንገድ ያመላክታቸዋል ተብሎ በማሰብ የተዘጋጀ ነው። ከዋጁም ቀደመው በሰነድ ውስጥ እንዲቀርቡ የተደረጉት በዚህ ራስን ለበጎው ቀን የማዘጋጀት ስራን ሁሉም ሉል የሉል ብሩካን እንዲፈጽሙት ለማድረግ ነው። የነዋጅ ነጋሪ ስድስተኛው መልእክት ሁሉም ሰው ቢያገኘው ምንም አይደለም። የቀደሙት አምስት መልእክቶችን ማንንም ሰው ሳይለዩ ለሁሉም እንዲደርሱ ዘንድ የተፈቀዱና እንዲያውም ዛሬ ባለማችን ነግሶ ያሉ ገዢዎች፣ ሚዲያዎች፣ ፕሬሶች ባብዛኛው አግኝተዋቸዋል። ያገኘዋቸው ማንም ዋጋ ሰጥቶ ለህዝብ አልገለጸም። ይህ ደግሞ የሚያሳየው የማናቸውም የሰው እንቅስቃሴ ፍጹም በዲያብሎስ ቁጥጥር ስር ያለ በመሆኑ ማንም ስለ መልእክቶቹ የተነፈሰ ሚዲያም ፕሬስም መንግስትም እንዲሁም ድርጅትም የለም። በዝምታ እንዲያልቁ ዲያብሎስ በመላው ዓለም ህዝብ ላይ ከፈረደባቸው ቆይቷል። የቀደሙት መልእክቶች በተከታታይ ለአምስት ጊዜ ሲወጡ ለመላው ዓለም ህዝብ የሉልን ፍርድን፣ ምክርን፣ ማስጠንቀቂያን፣ መጪውንም ያለውንም አደጋ በሙሉ በማንሳት ሁሉም ሰው እንዲሰማው የተደከመበት ነው። በዚህ ጅግ ጥቂቶች ብቻ ተጠቅመውበታል ተብሎ ይታመናል። በንቀታቸው የጸኑት ደግሞ የዛሬው መጨረሻ የማይሻር ፍጹም የመጠረጊያ ሰዓት ላይ ደርሰዋል። እንደ ቀድሞው ዛሬ ስማይ ብሎ የሚለምን ወይም የሚጠይቅህ መልእክት አይደለም። ይልቅስ ሰማህም አልሰማህም ያ ተመዝኖ ታውቆ ተለይቶ ማንነት ተሰፍሮ በሉል ኃይላት የመለያ ምልክት ተደርጓል። በመልካሙ ሰው ለበጎው የትንሳኤው ዘመን ይደርስ ዘንድ በተመረጠው ሰው ግንባር ላይ ምልክት ተደርጓል። ምልክቱን ያላገኙት በሙሉ ለታላቁ የቁጣ ሰዓት ቀርቶ ተጠብቋል። የሉል ቃልም እንዲህ ያረጋግጥልሃል። ተፈጻሚነቱን በማወላዳ ሁኔታ የተረጋገጠ ነውና እንዲህ ያውጅልሃል። እርሱም እያንዳንዳቸው የሚያጠፉ መሳሪያን በእጃቸው ይዘው ከተማይቱን የሚቀስፉ ይቀርቡ ብሎ በታላቅ ድምጽ በጆሮዬ ጮኸ። እነሆም እያንዳንዳቸው አጥፊውን መሳሪያ በእጃቸው ይዘው ስድስት ሰዎች ወደ ሰሜን ከሚመለከተው ከላይኛው በር መንገድ መጡ። በመካከላቸውም የበፍታ ልብስ የለበሰ የጸሐፊም ቀለም ቀንድ በወገቡ የያዘ አንድ ሰው ነበረ። እነርሱም ገብተው በናሱ መሠዊያ አጠገብ ቆሙ። የእስራኤል አምላክ ክብር በበላዩ ከነበረበት ኪሩብ ተነስቶ ወደ ቤቱ መድረክ ሄዶ ነበር። በፍታም የለበሰውን የጸሐፊውንም ቀለም ቀንድ በወገቡ የያዘውን ሰው ጠራ። እግዚአብሔርም በከተማይቱ በኢየሩሳሌም መካከል እለፍ፣ በመካከሏም ስለተሰራው ርኩሰት ሁሉ የሚያለቅሱና በሚተክዙ ሰዎች ግንባር ላይ ምልክት ጻፍ አለው። እኔም እየሰማው ለሌሎቹ እርሱን ተከትላችሁ በከተማይቱ መካከል እለፉ፣ ግደሉም፣ አይናችሁ አይራራ፣ አትዘኑ፣ ሽማግሌውና ጎበዙን፣ ቆንጆይቱንም፣ ሕፃናቶችና ሴቶችን ፈጽማችሁ ግደሉ። ነገር ግን ምልክቱ ወዳለበት ሰው ሁሉ አትቅረቡ፣ በመቅደሴም ጀምሩ አላቸው። በቤቱም አንጻር ባሉ ሽማግሌዎች ጀመሩ። እርሱም ቤቱን አረከሱ። በተገደሉትም ሰዎች አደባባዮች ሙሉ ውጡ አላቸው። እነርሱም ወጥተው በከተማይቱ ገደሉ። ሲገድሉም እኔ ብቻዬን ቀርቼ ሳለሁ በግንባር የተደፍቼ ጌታ እግዚአብሔር ሆይ ወዮ፣ ማዕት በኢየሩሳሌም ስታፈስ የእስራኤልን ቅሬታ ሁሉ ታጠፋለህን ብዬ ጮኹ። እርሱም የእስራኤልና ይሁዳ ቤት ኃጢአት እጅግ በዝቷል፣ ምድሪቱም ደም፣ ከተማይቱም አመጽ ተሞልታለች። እነርሱም እግዚአብሔር ምድሪቱን ትቷታል፣ እግዚአብሔር አያይም ብለዋል። እኔ ደግሞ በዓይኔ አልራራም አላዝንምም። መንገዳቸውንም በላያቸው ላይ እመልሳለሁ አለኝ። እነሆም በፍታ የለበሰው የቀለም ቀንድም በወገቡ የያዘው ሰው ያዘዝኸኝን አድርጌያለሁ ብሎ መለሰ። ትንቢተ ሕዝቅኤል ምዕራፍ 9 በሙሉ ያንብቡ። አመጻንና ግፍን በማድረግ ምድሪቱን ያከረፉ የሀገራችን ሆነ የመላው ዓለም ሕዝብ ዛሬ በመጨረሻው ልትደመደሙ ሆነ። ምልክት ማግኘት የቻሉ ጎበዞች በእንባና በለቅሶ
ዘሩ ዛሬ በደስታ ያጭዳሉ። ቅን የልውል ፍርድ ምን ጊዜ ማይዛነፍም። ዳኝነቱም ፍጹም ነው። ማንንም በመሸምገል ወይም ጻን በመሆን ከፍርድ ማምለጥ አይቻልም። ከቤቱም እንደሚጀምር በቃሉ አረጋግጧል። ዛሬ አዋጁን እንድሰማ ሆኗል። አንድን ነገር በስዕላዊ መግለጫ ብታየው በአካሉና በህይወት እስትንፋሱ ስለማታየው እድለ ቢስ ነው። ምክንያቱ ደግሞ ግልጽ ነው። ዳንተና መሰሎች በጥፋት መጥረጊያው ስለምትሸኙ ለማትኖርበት ዓለምና ህግጋተ ስላሴ ወይም ሰነዱን ማግኘት ምን ይጠቅምሃል? ምንም አይጠቅምህም። ለማየትም ሊኖርህም የሚያበቃ ቅድስና የለህም። ስለዚህ መታወጁን ሰምተ ለቢጤህም ማሰምተ ፍጻሜህን መጠበቅ ነው። የዘራኸውን ነውና የምታጭደው። እኛም በመርጫህ ባገኘው ኪሳራ እያዘንን ከዛሬ ጀምሮ እኛም ተሰናብተናል። ልዑል ተሸክመህ እስከዚህ ዘመን ታገሰህ። ልዑል ተሸከመ እስከዚህ ዘመን ታገሰ። መከረ፣ ገሰጸ፣ ቀጣ፣ ናቅኸው፣ ካድከው፣ አቃለልከው። የሰጠህን ዘመን የበለጠ አመጽና ጥፋት አዋልከው። በርግጥ ናቅኸው። ስለዚህ ዘመንህን ሁሉ የተከተለ ፍርድ ዛሬ ሊጨርስና መዝገብህ ሊዘጋ ከፊትህ ተሰደረ። የማይመለሰውን ቅጣትን ስላየነው ነው የተሰናበትንህ። አዋጁ ከመቼ ጀምሮ ይጸናል? አዋጁ ላንተ ተሰማው ዘንድ ግድ ስለሆነ የተወሰነ ጊዜ ለስርጭቱ ለመስጠት ተብሎ ከዚህ አዋጁ ነጋሪ መልእክት ከወጣ ጀምሮ ከሁለት ወር ያላነሰ ጊዜ የተሰጠ ሲሆን ለጽናት የሚጀምረው የያዝነው ዓመት አብይ ጾም አልቆ የትንሣኤው ፍቺ እንደዋለ ከሚያዝያ 7 ቀን 2007 ዓመተ ምህረት ጀምሮ የጸና ይሆናል። ከዚህ ዕለት በኋላ ከማናቸውም ጊዜና ሰዓት ጀምሮ በአገራችን በኢትዮጵያ ውስጥ ያለውን ሆነ በመላው ዓለምም የሰፈነውን የጨለማውን ዓለምና ትንግንትሉን መጥረግና ማጽዳት ይጀመራል። የዓለም የጥፋት ተክሎች የሊባኖስ ዛፎች አድገው ያረጁባቸው የገረጀፉባቸው መሆኗን ሁሉም ተዋናይ የሰው ልጅ ሁሉ ያውቀዋል። ድንጋጤ ብርቱና ማትቋቋመው ሊሆን ይችላል። አይኔ ያየ ጆሮም እየሰማ ትላንት የምታውቃቸው ምኞት ተሳክቶልህ ሄደ። የኖርክባቸው ጎበኛቸው የተማርክባቸው አገሮች ከተሞች በርግጥ ነበሩ ወይ ተፈጥረውስ ነበር ወይ እስከምትል ድረስ አሻራና ምልክት ሳይተውላቸው በታላቁ ቁጣ ይጠረጋሉ። ዛሬ ከዚህ አዋጅ መውጣት በኋላ ምንም አይነት የቅጣት ደረጃና ገደብ የለም። ሁሉም ቅጣቶች ማናቸውን ሚዲያ ብሎ ስራና ምልክቶች ፍጹም ለመጥረግና ለማስወገድ በመላው ዓለም ያለምንም ውክታ ይዘምታሉ። ምልክት አልባ የአዳም ዘር በሙሉ በጠረጋው አብሮ ይጠረጋል፣ በሰዓቱም ይበላል። ታላላቅ የሚባሉ አገሮች በሰው ደምና አጥንት የከበሩ በዲያብሎስ የተወደሱና የተሸለሙ ዛሬም ለደሃ አገሮች እንደ አምላክ ያህል ይሆኑ እንደ ምሳሌም ብናነሳና ባቢሎን፣ አሜሪካ፣ እንግሊዝ፣ ቻይና፣ ራሽያ፣ ፈረንሳይ፣ እነ ጀርመን፣ እነ ጃፓን፣ እነ ስፔን፣ እነ ፖርቹጋል፣ እነ ህንድ፣ እነ ስካንዲኔቪያ ሀገሮች፣ እነ ካናዳ፣ እነ ብራዚል፣ እነ አውስትራሊያ፣ እነ ኢራን፣ እነ ሳውዲ አረቢያ፣ እነ ግብጽ፣ እነ ደቡብ አፍሪካ፣ እነ እስራኤል፣ እነ ቱርክ፣ እነ ኦስትሪያ እናም ሌሎችም የነዚሁ ፈለግና መንገድ የተከተሉና በእነሱም የሚታመኑ ሁሉ አብረው ይጠረጋሉ። አንዳንዶችም እንደ አገር ነበሩ የሚል ጥያቄ እስከሚያስነሱ ድረስ ምልክትና አሻራ ሳይተውላቸው ከምድረ ገጽ ፍጹም ይጠፋሉ። በተለይ ለዲያብሎስ ዋናው ተጠሪና ፈጻሚ ሆነው በግንባር ቀደምትነት ዲያብሎስ በኢትዮጵያ ላይ ያዘመታቸው አገሮች እንግሊዝን፣ አሜሪካንን፣ ቻይናን፣ ህንድን፣ ጀርመንን የመሳሰሉ አገሮች ፍጹም ኢትዮጵያን በማጥፋት ስራ ላይ የተሰማሩ ናቸው። በመላ ኢትዮጵያ የተቀናጀ ዘመቻን ከሚያከናውኑ እምነቶች በአብዛኛው ዓለም አቀፋዊ ጉልበት ካላቸው እነ ካቶሊክ፣ እነ ፕሮቴስታንት፣ ወናፍቃን እና ዓለም አቀፍ እስልምናና ሌሎችን ባላቸው አቅምና ጉልበት ሁሉ በመዝመት ቤተክርስቲያናችንን የኢትዮጵያ ተዋህዶ ቤተክርስቲያን በመውረር ፍጹም ሽባና የማትላወስ አድርገዋታል። አሁን እምነቱ ያለው በህዝበ ክርስቲያኑ ምመኑ ልብ ውስጥ በመሆኑ ሊያጠፋት አልተቻላቸውም። ይህ ደግሞ የእግዚአብሔር ድንቅ ሥራ ነው። አገልጋዩ በመቆሙ ሞቶ በቁጥር ቢያንሱም ውስን ምዕመናን በየበረሃው የወደቁ አባቶች ፍጹም ጸንተው የቆሙ በመሆናቸው ለዲያብሎስ የጉሮሮ አጥንት ሆኖበታል። የቀደሙት መልእክቶች እንደነገሩ ዛሬ መደምደሚያ ሰዓት ላይ ደርሳል።
የሉሉ ሳኔስ ካውን ምድርን ያላነደደው በትመለስ በትጸጸት ተብሎ ቢሆንም አንተ ግን የበለጠ የኃጢአትና የጥፋት ማምረቻ የጨለማ ስራን ማዘመኛ እንዲሁም የእግዚአብሔርን ቅን ህዝቦች ፍጹም ማጥፊያ አደረገው በሰጠ ጊዜ እግዚአብሔር እንዲጸጸት ሆኗል። ለዚህም ነው ዛሬ ለዓለም ሁሉ ጣዖት የሆኑ የልዑልን ክብርና መመለክ ለራሳቸው ያደረጉ ሁሉ ምን ትልቅ ቢሆኑ ከምድረ ገጽ እንዲጠፉ የታዘዘው። በመላው ዓለም ታላላቅ መንግስታት የተባሉ ነገር ግን ፍጹም የዲያብሎስ አገዛዝና መጽሐፍ ጽልመትን ያነገሱና በሱም እየተመሩ ያሉ የሚያመልኩት ምን ምክንያት ሊሰጡ ይቻላቸዋል? ምለው ተገዝተው ለዲያብሎስና ለፈቃዱ ተገዝተው ሊኖሩ ወስነው ረጅም እድሜን አስቆጥረዋል። ልዑልን ያስቀኑትም ዘንድ ለልጅ ልጆቻቸው ክህደትን ዲያብሎስን እንደ ትክክል እምነት ሲያወራሩ ኖረዋል። በሱም በመጽናት በማናቸውም የዓለም ገጽታና ፍትጉን አፍርሰው ሥርዓቱንና ፈቃዱን አቃለውና ንቀው በመተኩ የዲያብሎስን ድርሰት አጽንተዋል። ደፋሮቹና በንቀትና በትዕቢት የተሞሉት ባገኙትና በጨበጡት ዲያብሎሳዊ ዕውቀት ፍጹም ታምነው የጥፋት አዝመራን ሲያዘምሩ ይላሉ ያድራሉ። ሉል በጸባዎት በመንበሩ ሆኖ ይስቅባቸዋል። ቀናቸው ማለቅና መቆረጡን ስለሚያውቁ ዛሬ ታላላቅ ተራሮች ናቸው፣ ነገ ግን አቧራና ብናይ ትቢያ ናቸው። ከምድር ትቢያ የተፈጠረ በከበረው መንፈስ ላይ ሲታበይ እንዳልነበረም አድርጎ ፍጹም ሲክድ ከዚህ በላይ ምን አይነት ወንጀል ሊወዳደረው ይችላል? ሉል ቅን ፈራጅ እውነተኛ ዳኛ ነው። በፍርዱ ሕጸጽ የለም ኖሮም አያውቅም። ሉል በባህሪው ፍጹም እውነት ብቻ ነው። ሁሉም በራሱ የተፈጠረ ስለ ክብሩም ይሆን ዘንድ የሚኖር ነው። ማናቸውም ፍጥረቶች በሉል ተዛዝና ፈቃዱ ላይ አንድም ጊዜ ወጥተው ከመንገዱም ስተው አያውቁም። በተሰጣቸው ሥርዓትና ሕግ የሚጓዙ ናቸው። ሰው ግን ፍጹም ሕግና ተዛዙን በመናቅ በማፍረስ ተወዳዳሪ አልተገኘለትም። እንዲያም ሆኖ ቸሩ አምላክ ትግስትን ምን ያህል ገንዘቡ እንደሆነ ዛሬ እኛ ባሮች እየመሰከርን ነው። ራሱን ፍቅር መሆኑን ለሰው ልጅ በመታገስ ብቻ ሳይሆን እስከ ሞት በመውደድና ፍቅሩንም እስከ መቃብር በመውረድ አሳይቶናል። ታዲያ ይህንን ያወቁ ልጆቹ በአመፀኞች ሲፈጩ ሲቆሉ ሉልን ስለ ትግስቱ ቢደንቃቸውም በዛው ልክ ደግሞ ዳኝነቱን ፍትህን እንዲሁም ንጹህ ደማቸውን በቅን ፍርዱ እንዲያካትት ዞትር በእንባና በጩኸት ከመጠየቅ ባርከው አያውቁም። የትንሣኤው ዘመን የቅን ፍርዱን የፍጹም ዳኝነት ውጤት ነው። ከዚህ መድረስ የተገባቸው ባሮቹ ደግሞ ቀድሞም በሱ ዘንድ የታሰቡ ናቸው። ስለሆነም ዛሬ ባሮቹን ሊክስ ሊባርክ ወንጀለኞችና በደለኞች ወደ ሲኦል ሊልክ ዛሬ በሙላት መጣ። በዳንኤልም አባታችን እናቱንና እናታችን ቅድስተ ቅዱሳን ድንግልና አስከትሎ በቅዱሳን ሊቃነ መላእክት ታጅቦ ፍርዱን እንደ ፀሐይ ሊያወጣ ነው ደረሰ። ይህም አንድ ምናምንቴ ባሪያው ዛሬ የሰማኸውን አዋጅና አዋጅ ነጋሪውን መልእክት እንዲሁም ለዘጠኝ ዓመታት ስትሰማና ስታደምጥ የቆየውን አምስት መልእክቶቹ ለአንተ ለሰው ዘር አስተላልፍና እነግር ዘንድ የተሰጠኝን ትእዛዝ በአቅሜ ልክ ልዑል እንደ ሰጠኝ ጉልበት መጠን ላደርስልህ ጥሪ አለሁ። ለእንደኔ አይነቱ ደካማና ታናሽ ባሪያው ይህንን የከበደ ኃላፊነቱ ቢጭንብኝም በራሱ አከናውኖታል ብዬ አምናለሁ። ስሙ የተመሰገነ ይሁን። እንግዲህ ከአዋጁ መውጣት በኋላ በጩ ጊዜ እጅግ አስጨናቂ እንደሚሆን ይታመናል። በልዑል ታምናችሁና ተወዳችሁ በእንባችሁ ዘርታችሁ በደስታ ልታጩ የተገባችሁ ስለሆነ ከታመናችሁለት አምላክ የተሰጠ ድል ስለሆነ በውጣ ውረዱ የሚያስጨንቃችሁ ነገር የለም። ምልክት አልባ የሆኑት ደግሞ በደስታ ዘርተዋል፣ ፍሬውንም በልተው በአመጽ ትርፋቸው ተደስተው ኑሯል። ዛሬ ደግሞ በዚህ የልዑል ቅን ፍርድ ሊካተቱ ግድ ስለሆነ በእንባ ጥርስ በመፋጨት በሽሽት በመፍረስ በመሞት በመጠረቅ በሰዓት በተለያዩ መቅሰፍቶች ሊከደኑ ግድ ስለሆነ ትርፋቸውን ማፈስ ይገባቸዋል። አዋጁ ራሱን ለማጽናት ብዙ እርምጃዎችን ስለሚወስድ በፊቱ እሳትን የለበሱ የእሳት ትንታግና ባበል የሆኑ አንዳች ያለ የማይቋቋማቸው ቅዱሳን መላእክትና ቀሳፊ መላእክት እንዲሁም ከልዑል ኃይልን የተላበሱ ምርጥ ዕቃዎቹ በተጣመር ለእርምጃው ይዘልቃሉ። አዋጁ ከኢትዮጵያ መነሻውን አድርጎ በሽግግሩ ሂደት ውስጥ የሚነቀለውን የሚጠረገውን የሚፈርሰውን ሁሉ
ከነዝግንቱሉ በማሰጓድ ባቋያውም የሚተከለውን በመትከል የሚስተካከለውን በማስተካከል ብርሃናዊውን ዓለም በማዋለድ የሽግግር ጊዜ ግጋትን በመጠቀምና በማጽናት በኢትዮጵያ ብርሃናዊውን አገዛዝና የሉል ስርዓት በጸና መሰረት ላይ መትከል አለበት። በሂደት በዋጁ እንደተመለከተው ለዋናው ግጋተ ስላሴ ጥርጊያውን በመፈጸምና በማስተካከል ዋናውን የትንሳኤውን ዘመን ማልዶ መውጣትን በማስረገጥ አስረክቦ የሽግግሩ ጊዜ ህግጋት ስራቸውን ይጨርሳሉ። ይሂደት በሌሎችም የዓለም ገጽታዎች እንደ ልዑል ፈቃድነት ትዛዝ ተፈጻሚ ይሆናሉ። የኢትዮጵያ ሀገራችን ወቅታዊ ሁኔታ። ዛሬ ሀገራችን ኢትዮጵያ በብርቱ ፈተና ውስጥ እንዳለች ሁሉም ስለሚያውቀው እንግዳ የሆኑትን ሁኔታዎችን እንመለከታለን። ዓለም የሚደመምበት ፍጹም ያውሬውን ባህሪ የተላበሰ ገዢ ኢትዮጵያን ቀይዶ ይዟታል። የሰው ህይወት ፍጹም ዋጋ አጥቷል። ሰው ይኖር ዘንድ የሚያስፈልጉት መሰረታዊ ፍላጎቶች እንደ መጠለያ፣ እንደ ምግብ፣ ስራ፣ ልብስ፣ እነዚህ አንድ ሰው ይኖር ዘንድ የሚያስፈልጉት መሰረታዊ ፍላጎቶችና ባለው መንግስት የሚሟልለት ዘንድ የሚገባ ግዴታዎች ናቸው። ይህንን ያልተወጣ መንግስት በምንም መስፈርት መንግስት ነው ለማለት አይቻልም። በዚህ መነሻነት ኢትዮጵያ ውስጥ ያለው ሁኔታ ፍጹም የተቃረነ ነው። በመላው ሀገሪቱ ያለው ህዝብ በጣት ከተቆጠሩ የአንድ መንደር ልጆች በስተቀር በረሃብ፣ በስራ ማጣት፣ በበሽታ፣ በስደት፣ በመኖሪያ እጦት፣ በዘር ልዩነትና ግጭት ታይቶም ተሰምቶም በማይታወቅ የኑሮ ውድነት በተለይ ተዋህዶ እምነት በመከተላቸው በአማራ ዘርነታቸው ተለይተው መንግስት በሚያቀናብረው ጥቃት የተመቱ፣ የሞቱ፣ የተጠረጉ፣ ቤታቸው ንብረታቸው የፈረሰባቸው የተወረሰባቸው በልማት ስም ከዋናው ከተማም ሆነ ከገጠሩም ቤታቸው፣ ንብረታቸው፣ መሬታቸው የተነጠቁ የተባረሩ ቤታቸው ይቁጠራቸውና በፍርደ ገምድል ፍርድ በየወህኒ ቤቱ የተጣሉ እነዚህ ሁሉ በኢትዮጵያ የነገሱ ስር የሰደዱ ችግሮች ናቸው። ያለው መንግስት እንደ መንግስት የማያስብ ስለ ዜጎች ምንም የማይገደው በአንድ መንደር ስሜት አእምሮ የተሸፈነ በመሆኑ ከእነዚህ ምንም የሚገኝ ትርፍ እንደሌለ ሁሉም የተረዳው ይመስለኛል። በሁሉም የህይወት ገጽታ የኢትዮጵያ ህዝብም ሆነ የመላው ዓለም ህብረተሰብ በታላቅ ቀውስ ውስጥ መውደቁን ሁሉም የሚያወቀው እውነት ሆኗል። መፍቻ የጠፋለት የምናየውና እያለፍን ያለንበት መከራ ብርቱ እሳት ሆኖ እየበላ ነው። በኑሮ ውድነት እሳት፣ በበሽታ እሳት፣ በሰላም ማጣት እሳት፣ በመኖሪያ ማጣት እሳት፣ በስደት እሳት፣ ሌሎችም እሳቶች ቁጥራቸው የበዛ ሰውን እንደ አሻሮ እየቆሉት ነው። ይህ ሁሉ የሆነው የቀደሙት መልእክቶች እንደነገሩ ደረጃ በደረጃ የቅጣት ማዕበሉና እሳቱ እየጨመረ ይሄዳል እንጂ አይቀንስም። ይህ እንደማይሆን ደግሞ ሁሉም መልእክቶች አረጋግጠውልሃል። ከደረጃ አንድ ተነስቶ በሰባት ጥፍ የተባባዛ እሳቱ ይጨምራል እንጂ የዛሬ ገዢዎች በመላው ዓለም ያሉ ሁሉ እንደሚሉት ባለን ዕውቀት፣ ጉልበት፣ ገንዘብ፣ ሀብትና ዘዴዎች ሁሉ ተጠቅመን እንቋቋማለን በማለት ዓለምን ከድኖ በያዘው ሚዲያና ፕሬሳቸው እንዲሁም ፕሮፓጋንዳቸው ሲለፍፉ ይውላሉ ያድራሉ። ዛሬ ማንም የማይክደው እውነት አለ። በመላው ዓለም ያለው ህብረተሰብ የቁርስና የምሳ ያህል ወሬንም ከገዢዎቹ እንዲፈስለት የሚወድና የለመደም ነው። የልዑል ቅጣት ለምን በረታ የሚል ጥያቄ መነሳቱ አይቀርም። ለዚህ ከሚጠቀሱ ምክንያቶች ጥቂቱን ብናነሳ በመጀመሪያ የሚወርደው እሳት የልዑል ልጆች ወርቅ በእሳት በተደጋጋሚ እንደሚቀቀል እንደሚጠበስ እነሱንም በእሳት ውስጥ እየነጠሩ እንዲወጡ ለማድረግ ታስቦ እየተፈጸመ ያለ ነው። ብርቱና የማይበገሩ እንዲሆኑ ለማድረግ ስለሚያስፈልግ ለመጪው የትንሳኤ ዘመን የበረቱና በተዋህዶ እምነታቸው የጸኑ ኃላፊነትን በቅንነትና በታማኝነት ሊወጡ የሚችሉ አገልጋዮችን ለማነጽም ነው። የልዑል ዩኒቨርሲቲና ትምህርት አሰጣጡ የሚከናወነው እንደ ስጋው ዓለም በአንድ ቤት ውስጥ በወንበር ላይ ተቀምጦ ከፊትም አንድ መምህር ተሰድሮ በሚሰጠው አንድና ሁለት ሲደመር ሲቀነስ በሚል አይደለም። የእግዚአብሔር ትምህርት ቤት ከጥቃቅኗ የዕለት ከዕለት የኑሮ ውጣ ውረዳችን ጀምሮ እስከ ትልቁ ፈታኝ የህይወት መቸገር፣ መራብ፣ መጠማት፣ መሳደድ፣ መታሰር፣ መፈተን የሚጨምር ነው። ዩኒቨርሲቲው እንዲህ ነው። በዚህ ሰዓት እየለበለበና እየጠበሰ ወርቁን የተዋህዶ አርበኛ ያወጣል። የብቃት ማረጋገጫው የሚሰጠው ምድርና ሰማይን ከዘረጋ የሰራዊት ጌታ እጅ ሲሆን የፍቅር ማረጋገጫውን የምትሰጠው ደግሞ ድንግል ናት። አቅራቢዎቹ ደግሞ ሊቃነ መላእክቱ እነ ሚካኤልና ገብርኤል ናቸው። የዚህች ዓለም የትምህርት ቅኝት ለስጋው ለስጋው የሚል ነው።
የእግዚአብሔር ትምህርት ቤት ግን መንፈሳዊነት ይቅደም ሥጋ ለመንፈስ ይገዛ የሚል ነው። ሁለተኛውና የማያቋርጠው ሰዓት ደግሞ እንቢ ብለው በሰዓቱ እየተለበለቡ መፍቻ ዘዴ ሲያጡ በግድ ተሰንገው የጠፉበትን መንገድ ተረርተው ወደ እውነተኛይቱ እምነታቸው እንዲመለሱ የሚያደርግ ነው። ሦስተኛው ምክንያት ሰዓቱ የሚለበልባቸው ደግሞ እነዚህ የማይመለሱ ሁሌም ከዲያብሎስ መዝገብ መጽሐፈ ጽልመት መፍትሄ የሚሹ በመሆናቸው እየሞቱም ከከደናቸው የጨለማ መንገዳቸው ስለማይመለሱ በዚያው የሚያከትሙ ናቸው። ቤተክርስቲያን የተዋህዶ ቤታችን ፍጹም በዲያብሎስ ተወራለች። በውስጧም የዲያብሎስ አገልጋይ የሆኑ ወርሰዋታል። ሁሉም አንዱ ቅባት፣ ሌላው ጸጋ፣ አንዱ ደግሞ ተሐድሶ፣ እንዲሁም መናፍቅ ካቶሊክ በሚል ዶግማ ወጥረው ይዘዋታል። ሁሉም መለያቸው ደግሞ 1-5 በሚል የዲያብሎስ አገልጋይ መንግስት ባዘጋጀው መረብ የተተበተቡ መሆናቸው ነው። የመንግስት ተብዩ አባል ያልሆነ የለም ቢባል ይቀላል። መጪው ጠረጋ የሚከብደው ሲያጁ ስለሚበዛ ነው። ተራፊው እጅግ ጥቂት ነው የሚባለውም ያለ ምክንያት አይደለም። ዛሬ በቤተ ክርስቲያን የሚሳተፉ ሊያውቁት የሚገባው ቢኖር ቅዳሴው፣ ማህሌቱ፣ ኪዳኑ ሁሉ ከቤተ ክርስቲያኑ ጣሪያ እንደማያልፍ ነው። ሊያውቁት ይገባልና እንዲያስተውሉ ይመከራሉ። ግንያቱ ሽጊዜ ተነግሯል። አልሰማ ላለ ሲያይና ሲሰማ ቀበሮ እንደሚባለው ተረት ይሆንባቸዋል። በቤተ እምነታችን ውስጥ የተሰገሰጉት የዲያብሎስ ተጠሪዎች ጌታን ሰቅለው ቁስሉን የሚወጉ ናቸው። ጨለማ ከብርሃን ጋር ምን ኅብረት አለው? ዛሬ መስዋዕታቸውን ከዲያብሎስ አገልጋዮች ጋር ቀላቅለው መስዋዕት አቀረብን አስቀደስን የሚሉ ሁሉ ጌታን ከአመፀኞች ጋር ሰቅለው ቁስሉን የሚወጉ እንደሆኑ ይወቁ። በግላቸው እንደ ኤልያስ መስዋዕታቸውን ማቅረብ ይችላሉ። ለዲያብሎስ እጅ ከሰጡ ጋር ከሱም ፍርፋሪ ከሚለቅሙ ጋር የፖለቲካው ታማኝ ከሆኑ ዲያቆናትና ቀሳውስት ጋር አብሮ የሚደረግ ጸሎት ማረፊያው ከዲያብሎስ እጅ ነው። ስለዚህ ቤተክርስቲያን ስትሄዱ በግል የግል ጸሎታችሁን አድርሱ። አሊያም ሰላም ለኪም የቤተክርስቲያን አምሳለ ኢየሩሳሌም ብላችሁ ተሳልማችሁ ተሰማሩ፣ በቂ ነው። አንድ ምሳሌ እንውሰድ። የብርሃን ሰራዊት የሆኑ ለውጊያ የተዘጋጁ በስተቀኝ ግንባር ሲሰለፉ፣ በስተግራ ግንባር ደግሞ የጨለማ ሰራዊቶች ተሰልፈዋል። በሁለቱ መካከል የተተወ የፈሪ ምድር የሚሉት ስፍራ አለ። በሁለቱ ኃይላት አንጻር ድጋፍ የሚሰጡ ወይም የሚተባበሩ ስፍራቸውን ከሚደግፉት ሰራዊት ጎን ቆመው ውጤቱን ይጠባበቃሉ። አንድ እንግዳ ነገር በፈሪው ምድር ላይ ይታያል። ውስን ቁጥር ያላቸው ሰዎች በዚያ በተተወ ምድር ላይ ወደ ስራቸው ይሄዳሉ፣ ውለውም በዚያ ይመለሳሉ። በማናቸውም ሰዓት ውጊያ በሚነሳበት የውጊያ ወረዳ ላይ የሰላም ቀጠና ሳይሆን በእነዚያ ሰዎች ግን ምንም የማይከሰትበት ምድር ነው ብለው ያምናሉ። ውጊያው ሲነሳ ግን ከማንም በላይ አደጋው ውስጥ የሚወድቁ እነዚህ የዋሃን አላስተዋዮች ናቸው። የዛሬ በቤተ ክርስቲያን ለቅዳሴውም ለኪዳኑም ማልደው የሚገኙ ሰዎች በቅንነት የሚያደርጉት ቢሆንም ከዚህ አዋጭ መውጣት በኋላ ከስፍራው ራሳቸውን ቢያርቁና የግል ጸሎታቸውን በቤታቸው ቢያደርጉ መልካም እንደሆነ ይመከራሉ። የእግዚአብሔር እርምጃ የሚጀምረው ከቤቱ መሆኑን ሁሉም ሊያስተውሉ ይገባል። በተለየ ሴቶች እናቶች ቤተክርስቲያን የሚሄዱት የልልታ ጥማታቸውን ለማርካት ይመስላል። የዲያብሎስ ጭፍሮች ገንዘብ ሲሰበስቡ ከሌ በዚህ ምክንያት ይህን ያህል ብር ሰጠ፣ እልል በሉ፣ እልል፣ ቤተክርስቲያንን አፈረስን ልንሰራ ነው፣ እልል ወዘተ። የልልታ ሰራዊት አስነዋሪ ትውልድ የጠፋ ሰው ልንል እንችላለን። ታላላቅ ገዳማትን አፍርሶ አባቶችን ደብድቦ አስደብድቦ ገለው አሳስረው እንደ ዋልድባይ መሳሰሉትን ገዳማት አፍርሰው ዛሬ ደግሞ እልል በሉ ሲሏቸው እልል የምትሉ ቤተክርስቲያንን አስፈርሶ የተጉ አባቶችን ደብድቦና ገለው አስረው የመጨረሻ ተዋህዶ አባቶች መካተቻና ወደ ፈጣሪ መሰብሰቢያ የሆኑትን ገዳማት ፍጹም አፍርሰው እነዚህ በነገሱበት ቤተ እምነት አብረው እንቀድሳለን እናስቀድሳለን የሚሉ ስለ እውነተኛይቱ ተዋህዶ የሞቱትን የተጋዙትን የታሰሩትን ንቆ ለካሃዲው እምነት አልባው የአምልኮ ባዕድ አምላክ ከቆሙ የቡኤል ዘቡኤል የዘመኑ ካህናት ጋር መሰለፍና አብሮ መስዋዕት ማቅረብ ለማን ክብር ነው? ለዲያብሎስ ብቻ ነው። በቤተ ክርስቲያን የስለላ መዋቅር ዘርግቼ በሚገባ እየተቆጣጠሩ ነው የሚለው ስሙን እንኳን ማንሳት የሚቀፍ ዲያብሎሳዊ መንግስት ለዚህ ካደሩለት ሰራዊቶቹ ጋር
መሰለፍ ማለት ምን ማለት ነው? በቃ ከስፍራው አንዳት ገይት አስጠነቅቃለሁ። እዚህ ጉደኛ የኢትዮጵያ መንግስት ተብዬ አባል ሆናችሁ ከማናቸውም ጥቅማችሁ ወይም ጭፍን ስሜት ተነስተታችሁ የምትደግፉት በዘረኝነት የተተበተባችሁ በተለያየ ዲያብሎስ በደረሰው በፈጠረው ምነት ውስጥ ያላችሁ ሁሉ መጥረጊያው የማያልፋችሁ መሆኑን ላስገነዝባችሁ ወዳለሁ። አይቀሬ መሆኑን አረጋግጥላችኋለሁ። ኢትዮጵያና ተሳዳጅ ወገኖቻችን ስናስብ ደግሞ እጅግ የሚያምርደት ሆነ። በዛሬው ወቅት በተለይ በሳውዲ አረቢያ በጎናቻችን ላይ ተፈጸመ ግፍና በደል ማንንም ኢትዮጵያ እጅግ የሚያምው እንደሆነ በግልጽ አይተናል። ብዙዎች ወገኖቻችን በአሁኑ ወቅት በሳውዲ ብቻ ሳይሆን በሌሎችም ሀገሮች በተለይም በአረብ ሀገራት አበሻ ጠላታችን ነው ብለው የሚሰሩት ግፍ ወሰን አጥቷል። ዓለም በየትኛውም ስፍራ ያበሻን መበተን መስካሪ ነው። ይሁንና እንደ ክፉ ጠላት እንደ እባብ መቀጥቀጥ በምን ምክንያት ይታለፋል? በምንም አይታለፍም። እዚህ ላይ ላረጋግጥላችሁ የምወዶ በሺ ጥፍ ዋጋ ተከፍሉበታላችሁ። ይህ ፍጹም የማይቀር ነው። ሌሉል ባሪያ ይህንን ተናግሬያችኋለሁ። የእግዚአብሔር ባሮችን ሁሉ ግፍ በየበዓታቸው ሆነው በቁጭት እያዩት ነው። መንስኤው በእኛ እምነት ምሽግና መጠለያ የምትሆናቸውን አንዲቷን የተዋህዶ እምነት ጥለው ከስጋ ገበያ መፍትሄ ሲፈልጉ የተጎዱ መሆናቸው ግልጽና የማያሻማ እውነት ነው። በኢትዮጵያዊነት ላይ በተዋህዶ እምነት ላይ ዘመታችሁ የአረብ ሀገራት ሁሉ እናንተም በመላው ዓለም ያለውም የዘመኑ ትውልድ አበሻን ኢትዮጵያዊ ተዋህዶ ኦርቶዶክስ እምነትን ባነሱ ቁጥር እጅግ እንደሚጠሉን እናውቃለን። ግን ዛሬ ልናበስራቸው እንወዳለን። እጩ ዘመን የኛ መሆኑን በመቃብራችሁ ላይ ታላቁን ኢትዮጵያና ተዋህዶ እምነቷ በመላው ዓለም ጸንቶ እንደሚቆም እወቁ። አዋጁም ይህንኑ ሊያበስርና ሊገልጽ የታወጀውንም ሕግጋት ሊያጸና እጅግ ብዙዎች ጥላቶቻችን ከምድረ ገጽ ሊጠራርግ በታላቅ የእሳት ማዕበልና ጎርፍ ተጭኖ መጥቶልሃል። ማምለጫ የለም። መሸሻ መደበቂያ በምድር ላይ የለም። በተለያዩ አፍሪካ ሀገራትም ተመሳሳይ ግፍ ይፈጸማል። እንደ ጅቡቲ፣ እንደ ሱዳን፣ እንደ ኬንያ የመሳሰሉ ሀገራት ኢትዮጵያዊውን እንደ ውሻ በመቁጠር ባለበት በደረሰበት እያነቁ ለሚገለው መንግስት ሲሰጡትና ሲያጠፉት እያየን ነው። እናንተም ካለው ዲያብሎሳዊ የኢትዮጵያ መንግስት ጋር አብራችኋልና አብራችሁ ትከደናላችሁ፣ ትጠረጋላችሁ። የሁሉ በደል ሲፈጸም ከምንም ያልቆጠረው የኢትዮጵያ መንግስት ተብየው በየበረሃ ለወደቁት፣ በባህር ለሰጠሙት፣ በአረብ ሀገራትና በአፍሪካ ሀገራት በኖራለሁ ጥረት ወጥተው ለቀሩት ሁሉ ሙሉ ኃላፊነቷን ይወስዳታል። እነሱ በአመጽ አልፈዋል። የቆመው መንግስትና ከጀርባ ሆኖ ሁሉን አቀፍ ድጋፍ እያደረጉለትም ያሉ ዓለም አቀፍ የኢትዮጵያና የኢትዮጵያነት የተዋህዶ እምነታችን ጠላቶች ሁሉ ልብ በሉ፣ ልብም አድርጉ። እስከዛሬ ሰፈራችኋት ግፍና በደል በሺ ጥፍ ትከፈሏታላችሁ። የሉል ባሪያ ይህንን አረጋግጥላችኋለሁ። ቃል ወጥቷል፣ ተፈጻሚነቱ እንዳይቀር ደግሜ በልዑል ስም አረጋግጥላችኋለሁ። ኢትዮጵያ ውስጥ ያሉ ሰላማዊ ተቃዋሚዎችና ጦር የጨበጡ ተቃዋሚዎች ሁሉም በድምሩ ያለውን መንግስት ሊጥሉ እየደከሙ ለመሆናቸው እየሰማን ነው። በዓላማቸው ዲሞክራሲ እናሰፍላለን የሚሉ ናቸው። ይህ ፍልስፍና ከእውነተኛ የተዋህዶ እምነታችን ጋር ፍጹም የማይገናኝና የሚጻረር ነው። ዲያብሎስ ያረቀቀው ይህ ድርሰቱ ሁሉም ሃይማኖቶች እኩል ናቸው የሚል አባባል ያለው ሲሆን ሶዶምነትንም እንደ መብት ከሚቆጥሩት ምዕራባውያን ጋር የተመሳሰለ ነው። ብዙ ቅኖች በዚህ ውስጥ ተሰላፊ ሆነዋል። ለኢትዮጵያ ሀገራቸው ያላቸውን ቀናይነት ስለ ሁሉም ተቃዋሚዎች አክብሮት ቢኖረንም በተለይ በሰላማዊ ትግል የተሰለፉ ውስጥ የሚበዙ ሆድ አደሮች እንደሞሉበት የሚታወቅ ነው። ዛሬም በህዝብ መከራ የሚነግዱ ከለየለት አውሬው ገዢ ቡድን ጋር በህዝብ ደም የሚነግዱ ሁሉ ማረፊያቸው ቀለም ከሚሰፍርላቸው መንግስት ተብዬ እንደማይለይ ሊያውቁት ይገባል። ሌሎች ደግሞ በበረሃ ጠመንጃ ተሸክሞ ህይወታቸውን ሊሰዉ ለወደዱት ስለወገኑና አገራቸው ኢትዮጵያ ያላቸውን ፍቅር ብናከብርም የሁሉም ዳኛ ልዑል እግዚአብሔር ለሁሉም እንደ መንገዱና እንደ ቅን ልቦናው ስለሚፈርድ የሚያምናቸውን የወደዳቸውን ያከበራቸውን ልጆቹን ሲያነግስ ሁሉም በየጣ ክፍሉ ይቆማል። በዚህ ጉዳይ ከዚህ የዘለለ ሊባል የሚችል ነገር የለም። ሁሉንም የሚለየው የልዑል ቅን ፍርድ ብቻ ስለሆነ
ሉል እንዲህ ብሏል። ባንዲት ከተማ እግዚአብሔርን የማይፈራ ሰውንም የማያፈራ አንድ ዳኛ ነበር። በዚያች ከተማ አንዲት መበለት ነበረች። ወደ እርሱም እየመጣች ከባላ ጋራ ይፈረድልኝ ትለው ነበር። አያሌ ቀንም አልወደደም። ከዚያ በኋላ ግን በልቡ ምንም እግዚአብሔርን ባልፈራ ሰውንም ባላፈር ይቺ መበለት ስለምታደክመኝ ሁልጊዜም እየመጣች እንዳወከች ይፈርድላታለሁ አለ። ጌታም አለ፣ አመፀኛው ዳኛ ያለውን ስሙ። እግዚአብሔር እንኪያስ ቀንና ሌሊት ወደ እርሱ ለሚጮሁ ለሚታገሳቸው ምርጦቹ አይፈርድላቸውም? ምን እላችኋለሁ፣ ፈጥኖ ይፈርድላቸዋል። ነገር ግን የሰው ልጅ በመጣ ጊዜ በምድር እምነትን ያገኝ ይሆንን? የሉቃስ ወንጌል ምዕራፍ 18 ከቁጥር 2 እስከ 8 ከላይ የሉልን ቃል ልብ ብላችሁ ተመልከቱ። በዛሬው ዘመን ወንጀለኛ ዳኞች በመላው ዓለም በፍርድ ወንበር ተቀምጠው ፍርደ ገምድል ዳኝነታቸውን ሲሰጡ እንደሚውሉ እንደሚያድሩ በግልጽ እንረዳለን። እግዚአብሔርን አያምኑም፣ አይፈሩም። ይልቅስ በወንበሩ ላይ የጎለታቸውን የፖለቲካና ጠመንጃ የጨበጠ ባለስልጣን ይታዘዛሉ፣ ያከብራሉ፣ የወዳቸው ጌታ ስለሆነ። በዛሬው ዘመን በአገራችን የነገሱ ዘረኞች፣ ዘረኛና ፍጹም አጥፊ ገዢዎች በዚች አገራችን ላይ እየሰሩ ያሉትን ግፍ የተሸከመው ሕዝብ ያውቀዋል። ይህ ሁሉ እየሆነ ደግሞ እውነተኛ የእግዚአብሔር ምርጦች እግዚአብሔርን ፍረድልን ብለው ይጮሃሉ፣ ያነባሉ። ይህንንም ዛሬ በአገራችን ፍትው ብሎ የምናየው ሐቅ ነው። እነሆ መምጣቱ እውን ሆነ። ታዲያ በእርግጥ በእምነት ውስጥ ነኝ ብለን ራሳችን ብንጠይቅ መልሱን እናገኛለን። በጣት የተቆጠሩ ብቻ በእምነታቸው እንደሚገኙ እርግጥም ነው። እነሆ በዚህ አዋጅ መታወጅ ባለድል መሆናቸው ተረጋግጧል። ድልን ለጨበጣችሁ እውነተኛ የድል ምርጦች እንኳን ደስ አላችሁ። ክፎች ደግሞ መጣባችሁ፣ ጨለመባችሁ፣ ዳግም ላይ ነጋላችሁ ሆነ። እንግዲህ ወደ ኋላ አእምሯችሁን እንዲያስብ አድርጉት። የዘራችሁትን አመጽና ክፋት ታዩታላችሁ። የታመናችሁበት ዲያብሎስ ወርውሯችሁ በታላቁ እሳት ዳርጓችሁ ሄዷል። ያመኑት ፈረስ በደንደስ እንዲጥል ፈረሳችሁ ዲያብሎስ ለእሳት ጥዷችሁ ሄደ። በመሆኑም ከዚህ በኋላ የፍርዱ ማረፊያ ስለሚወሰን ጠብቁ። ስለ ፍርደ ገምድሎች አንድ ምሳሌ እናንሳ። በአንድ አገር አንድ ፍርደ ገምድል ዳኛ ነበር ይባላል። ይህ ዳኛ በመሰለው የሚፈርድ ስለሆነ በዘመኑ የሱ ፍርድ አስጨናቂና ንጹሆችን የሚጎዳ ነበር። በሱ ፍርድ ከጉዳዩ ጋር ምንም ግንኙነት የሌላቸውን ሰዎች ሲጎዱ ታይተዋል። አንድ ቀን አንድ ጉዳይ ከተሰየመበት ችሎት ደረሰ። ጉዳዩ ሲገለጽ ከሳሽ እንዲህ ብሎ ቀረበ። ጌታው ክቡር ዳኛ፣ እግዚአብሔር ያመልክቶ ወንድሜን አንድ ጎበዝ ጉልበታም በመንገድ ጠብቆ ቀጥቅጦ ገደለው። ኖ ፍርዱን እሻለው፣ የወንድሜን ደም ሕግ ይፋረድልኝ አለ። ዳኛውም ወንጀለኛው ነፍሰ ገዳዩ ተይዞ እንዲመጣ አዘዘ። ተይዞም መጣ። ዳኛው እንዲህ ብሎ ተብለህ ተከሰሃል ብሎ ወንጀሉን ነገረው። እሱም ነውረኛ ስድብ ስለሰደበኝ ደሜ ፈልቶ ገድየዋለሁ አለ። ዳኛውም በግፍ ገለዋልና በስቅላት ትቀጣለህ ብሎ ፈረደ። መስቀያው ተዘጋጀ፣ ወደዚያው ተወሰደ። ወንጀለኛው እጅግ ረጅም ስለነበረ መስቀያውን ባንገቱ ሲያገቡ መሬት ላይ ቆሞ ከመስቀያው እኩል ሆነ። ሰቃዮቹም ወደ ዳኛው ሄደው ከመስቀያው መርዘሙንና መስቀል አለመቻላቸውን ገለጹለት። ፍርደ ገምድሉ ዳኛ እንዲህ ብሎ አዘዘ፣ የወንጀለኛውን የቅርብ ዘመድ ፈልጉ፣ ቁመቱም አጠር ያለ ይሁን፣ እሱም በሱፋን ታስቀሉ ብሎ አዘዘ። አንድ የተከሰተበት ዘመዱ ተገኘና በጥረቱ ምክንያት ተሰቀለ። የዘመኑ ዳኝነት ወንጀለኛውን ሳይሆን ከወንጀሉ ያልተገናኙትን ፈልጎ ማጥፋት ነው። ዛሬ በፍርደ ገምድሎች ቤት ያልፈረሰ ንብረቱና ገንዘቡ ያልተወረሰ የለም። በማናቸውም የአስተዳደር የዳኝነት ሂደት ውስጥ በሐሰት መከሰስ፣ የውሸት ምስክር ማስተናዳት ያውም በራሱ በመንግስት የሚከናውን የዘወትር ትዕይንት ነው። የኢትዮጵያ ሀገራችን ችግር እጅግ ተበራክቶና ገዝፎ እየታየ ያለው በሁሉም ኢትዮጵያዊ ሕይወት ውስጥ ያለው የመንግስት ችግር ፈጣሪ እጅ ነው። ፍርደ ገምድሎችን በየቦታው ሰግስጎ ያነገሰው የዲያብሎስ ኃይል መንግስት ዛሬም አልተማረም። በቁጥር 4 መልእክት ማስጠንቀቂያ የደረሳቸው የቀድሞ ባለራዩ መሪ ቅርብ አዳሪ ሆነዋል። ይታረሙ ተብሎ ለንስሐ ተጋበዙ። ትዕቢት መጥፎ ናትና
በታላቅ ቁጣና ትቢት ተሞልተው ፎከሩ። ምን ዋጋሉ? ብዙም ሳይቆዩ መጥፎ ድል ገጠማቸው። የሳቸው አባሪና ተዋህዶን እያወቁ የናቋት ፓትሪያርክም ተከተለው ሄዱ። ለሁለቱም የደረሰው ማስጠንቀቂያ ተቀባይ ስላጣ ውሳኔው ተግባራዊ ሆነ። ዛሬም የምናያቸው ደግሞ ከበፊቱ የከፋ ጥፋትን እየፈጸሙና እያስፈጸሙ በመሆናቸው የመጣውን ሁሉ በኃላፊነት ይሸከማሉ። ከተከሰተው ካልተማሩምና ኢትዮጵያ ውስጥ ያለውን ጥፋት ዘርዝረን አንጨርሰው። በመላው ዓለም ያሉ ታላላቅ የተባሉ አገሮች በመሪያቸው ዲያብሎስ በሚገባ የተሳሉ የጥፋት መሳሪያዎች ስለሆኑ በመድር ላይ ያለውን መጪ የሉል ፍርድ እጅግ ስለሚፈራና ስለሚጨንቅ ሁሉንም ባሮቹን ስለአደጋውና ስለጥፋቱ ይነግራቸዋል። በተቻላቸው መጪውን ጥፋታቸውን እንዲቋቋሙ የሚያስችል ሥራ ስሩ ይላቸዋል። ከዚህ ጨለማው መንፈስ በመነሳት እነሱም ሲደክሙና ያለ ምን ጥረት ያደርጋሉ። አንዳንዱን እንየው። ኢትዮጵያ ውስጥ ያለው መንግስት የታመነ የዲያብሎስ አገልጋይ በመሆኑ ሁሉም መንግስታት ትልልቆቹም ትንንሾቹም ባላቸው አቅም ሁሉ ከስልጣኑ እንዳይወርድ እንዲያደርጉ ቀጭን የዲያብሎስ ትዕዛዝ ወርዶላቸዋል። በመሆኑም ገንዘብ፣ ብድር፣ መሳሪያ፣ ምክር ምንም አይነት ህግ ሳያግዳቸው የህዝባቸውንም ጩኸት ቸል በማለት ይረዱታል። የሚቃወሙትን ተቃዋሚዎች ያሳድዱለታል። ከመቼውም ይዘው ይሰጡታል። ለዚህም ነው ዛሬ በኢትዮጵያ ያለው መንግስት በሙሉ ልብ ያሻውን የሚያደርገው። በመላው ዓለም ያለውን መጻይ ሁኔታ የሚያረጋግጠውን ከሉል የታዘዘውን ለዘጠኝ ዓመት የተላለፈ መልእክት ከኢትዮጵያ ተነስቶ እስከ መላው ዓለም ድረስ እንዲደርስ ቢደረግም በአንዲትም የመንደር ጋዜጣ እንኳን አልተገለጸም። ይህም የሜዛሬው አዋጅ ነጋሪ ሲገለጽ ከዚህ የተለየ እንደማይሆን ግልጽ ነው። የሰው ልጅ ብርቱ መገደኛ ነው የሚባለውም በዚህ መንስኤ ነው። ምድሪቱም የተሸፈነችው በዲያብሎስ ተጠዋሪዎች መሆኑ እስካሁን የተደረገ ያለው ሁኔታ ያረጋግጥልናል። በኢትዮጵያ ያሉትን በሉል የተወደዱትን እሱም የሚወዳትን የጸናትን እምነት ተዋህዶን የጨበጡትን በማሳደድ በመግደል ታቦታቱን በመዝረፍ ቅርሳቸውን በማሸሽ ቤተ እምነታችን ገዳማትን በማፍረስ መጠመዳቸውን የምናየው እውነት ነው። ማንም የውጭ መንግስት ተዋህዶ እምነት ላይ ዘመቻ ሲካሄድ የተነፈሰ የለም። ምክንያቱም አዝማቾቹ ራሳቸው ዓለም አቀፍ የዲያብሎስ ተቋማት በመሆናቸው ነው። ስለ ወቅቱ የዓለም ሁኔታ ዓለማችን በቀደሙት የተከታታይ አምስት መልእክቶች በመዳኘት ላይ መሆኗን እያስተዋልን ነው። የዓለማቱ ገዦች መልእክቶቹ ዓለማትን ሁሉ መዳኘታቸውን እያወቁ የመጥፋታቸውን ፍርድ በመገለጹ ምክንያት በአንድም ቀዳዳ እንዳይነገር የተቻላቸውን ሁሉ አድርገዋል። በግል ብዙዎች እንዳገኙት ይታመናል። ከመልእክቱ መውጣት በኋላ ዓለማችን በየደረጃው በእሳቱ ወንፊት በመበጠር ላይ ነች። እንደ ትቢቷ መጠንም እሳቱ የእሳት መንፊቱ በሰባት እጥፍ እየተባዙ ማድቀቃቸውንና ማክሰማቸውን ይቀጥሉበታል። ዓለም ሁሉ አሜን ብሎ እስከሚንበረከክ ድረስ ሸሸጉት አልሸሸጉትም። መልእክቶቹ ውስጥ የተጠቀሱት ፍርድና ቅጣቶች በታዘዙት ጊዜና ሰዓት ሥራቸውን ያከናውናሉ። በፍርድና ቅጣቱ አንዳች የሚቀር ነገር የለም። በመልእክት 2 እንደተጠቀሰውና በመልእክት 3 እንደተመለከተው አፈጻጸም ሁሉም እርምጃዎች ወረፋቸውን እየጠበቁ ይከናወናሉ። እየተከናወኑም ነው። የዓለም ሙቀት ይጨምራል፣ እየጨመረ ነው። የምድር ሰሜንና ደቡብ ጫፎች ሁሉ ያሉ የበረዶ ግግሮች ይቀልጣሉ። የቀዋኖስ ከፍታ ይጨምራል። ይህም እየተፈጸመ ነው። በዓለም ጦርነት ፍጅት ይነግሳል። ይህም ሁላችን የምንመሰክረው እውነት ይሆናል። የተፈጥሮ አደጋ፣ የትራንስፖርት አደጋ፣ የመሬት ነውጥ፣ የሃይማኖትና የዘር ግጭት ፍጅት ሁሉም እየተከናወነ ነው። በየትኛውም የዓለም ገጽታ መሪዎች ተረጋግተው በሰላም የሚገዙበት የሚወጡበት ጊዜ መጥፋቱ ከመልእክቱ መዳኘት ጀምሮ እየተከናወነ ነው። ዓለም ከፈጣሪው የተጣላችና የካደች በመሆኗ እየደቀቀች ወደ ከፋው ድቀትና ሞት እየገሰገሰች ነው። እርምጃው መጠንና ኃይሉን በሰባት እጥፍ እያባዛ ያለምንም ፋታ ይቀጥላል። ሰውና ትዕቢቱ፣ ንቀቱና ውሸቱ አብረውት ያሉት የዲያብሎስ አምልኮና ባህሪያት ሳያጠፉት እንደማይቀር እውነት ሆኖ ዛሬም የፊቱ ቆሞ ዓለም የሚጨለመ ኃይላትና ሰራዊቱንም ፍጹም ከምድረ ገጽ ሊያስወግድ በዓለም ሁሉ ፊት ቆሟል።
ዛሬ ደግሞ የግድ ጨለማው ተጠርጎ የብርሃኑ ዘመን ይተካና እግዚአብሔር ሕዝቦቹን በመድረቱ ይነግሱ ዘንድ ሉል በገባው የማይታጠፍ ቃሉ መሰረት ተፈጻሚ ሊያደርግ ገዢ የሆነውን አዋጅ እንዲታወጅ ሆኗል። ገዢ የሆነውን አዋጅ እንዲታወጅ ሆኗል። ዓለም ምን ይበጃል? ተመከርክም? ተመክረ ነበር አልሰማም? ተቀጠ ነበር አልደነገጥክም? ብሳጽዮም አልመለሰም? ሁሉም ጥረቶች በአንተ እንደሞኝነት ተቆጠሩ። አልፈ ተርፈ ሉልን ፍጹም ካድክ። ዲያብሎስና ትምርቱን አነገስህ። ምን ቀረህ? ምንም የቀረህ የለም። በየደረጃው እየጨመረ የሚተመውን ጥፋትን ልትለማመደው ትሞክራለህ። ሳይንሳዊ መፍትሄም አበጅለታለሁ ትላለህ እንጂ ከንቀትና ክህደት እንዲሁም ትቢት የሚመልስ ብልሃትም ዘዴም አልተገኘም። በስተመጨረሻ የዛሬውን መደምደሚያ የሆነውን ውሳኔ ወልደሃል። ታከትምና ከምድሪቱ ፊት ትጠረግ ዘንድ በቦታም ብርሃን ይነግስ ዘንድ የሉል ፈቃድ ሆኖ እነሆ በመቃብር ላይ እውን እንዲሆን ታወጀ። የዛሬውን የዓለም ጥፋት በመዘከር አንጨርሰው። ሁሉም ነገር በመመሰቃቀል ላይ ሲሆን እንደ ተጎለጎለ ልቃቄ ቱልና መጨበጫው ጠፍቷል። አንዳንድ አገሮች ወደ መጥፋት ደርሰዋል። የአመጻ ሰራዊቶች መናኸሪያ ሆነዋል። ታላላቅ የተባሉ አገሮች ችግር መፍታት አቅቷቸው ራሳቸው የችግሩ አካል ሆነዋል። ዩክሬን፣ ኢራቅ፣ ሶሪያ፣ ሌሎችም ያያላን አገሮች የአቅም መፈታተሻ ሆነዋል። ውሾች እርስ በርስ ቢጣሉ ጅብ እስከሚመጣ ድረስ ነው። እሱ ከመጣጣቸው ሁሉንም የሚያጠፋ ስለሆነ በጋራ ይጮሃሉ፣ በጋራም ይሸሻሉ። የዛሬው ዓለም ታላላቅ ተብዬ አገራት እርስ በራሳቸው በመፋጀት ላይ ሲሆኑ እነሱን የሚያስተሳሰሩ ዓለም አቀፍ ድርጅቶች፣ የተባበሩ መንግስታት፣ የአረብ ሊግ፣ የአፍሪካ ህብረት በአባሎቻቸው አለመግባባት መወሰን አቅቷቸዋል። መከራና መጠረጋቸው በላይ በላዩ እየተደመረ በመሄድ ላይ ሲሆን ሳያከስማቸው እንደማይመለስ እርግጥ ሆኗል። ዛሬኛም የሉል ባሮች መፈጸሚያቸው መድረሱንና መቆረጡን ልናረጋግጥላቸው እንወዳለን። ሉል የእግዚአብሔር መንፈስ ቅዱስ ሌትም ቀንም ሲሰድቡትና ሲያቃልሉት የሚውሉና የሚያድሩት የዲያብሎስ ደቀ መዛሙርቶች ለአንዴም ለሁሌም እንዳይመለሱ ሆነው ይከደናሉ። ከኔ ጋር ያልሆነው ይቃወመኛል፣ ከኔ ጋርም የማያከማች ይበትናል። ስለዚህ እላችኋለሁ ኃጢአትና ስድብ ሁሉ ለሰዎች ይሰረይላቸዋል፣ ነገር ግን መንፈስ ቅዱስን ለሰደበ አይሰረይለትም። በሰው ልጅ ላይ ቃል የሚናገር ሁሉ ይሰረይለታል፣ በመንፈስ ቅዱስ ላይ ግን የሚናገር ሁሉ በዚህ ዓለም ቢሆን ወይም በሚመጣው አይሰረይለትም። የማቴዎስ ወንጌል ምዕራፍ 12 ከቁጥር 30 እስከ 32 ቃሉም እንደሚያረጋግጥልን ዛሬ በዓለማችን በሉል ቃልና ፈቃዱ ላይ ያልዘመቱ የሉም። የውሸት ድርሰት ደርሰው በመላው ዓለም ሐሰትን ያነገሱ እምነቶችን ፈጥረው ዛሬ ዓለም ሁሉ የሚመለከተውን የሚያስተምረውን የሚወቅሰውን እግዚአብሔር መንፈስ ቅዱስን በመስደባቸው አይደለምን? አሁን ነው። ስለዚህ ፍርዱን ይሸከሙታል፣ ሳይውል ሳያድር በሕይወታቸው ይከፍሉታል። በአጠቃላይ ዓለም በአሁኑ ሰዓት በቀደሙትም ሆነ እነሆም ባወጣው አዋጅ እጣ ፈንታዋ በግልጽ ተረጋግጧል። አዋጁ እነዚህ ለዘመናት ያለ ከልካይ እንዳሻቸው ሲፈነጩ መኖራቸው በግልጽ የተረጋገጠላቸውን ሸክሞች ከፊቱ አስቀድሞ መጥረጊያው ፍጹም ሊጠርጋቸው ወጥቷል። የተመዘዘ ሰይፍ አይመለስም፣ የግድ ሊቆርጥ የሚገባውን ሁሉ ይቆራርጣል። እንግዲህ ስለ ዓለም ይህን ያህል ከተረዳን ይበልጥ ደግሞ የቀደሙትን አምስት ተከታታይ መልእክቶች ደጋግማችሁ አስተውሉ እላለሁ። ይህ የወጣው አዋጅ የቅጣትን አይነቶቹን ሁሉ ይጠቀምባቸዋልና የቅጣቶች አይነትና ምንነት በቀደሙት መልእክቶች ተገልጸዋል። እነዚያን የማገናዘብ ያስፈልጋል። አዋጁ ከጸና ዕለት ጀምሮ በማናቸውም ሰዓትና ጊዜ መጥረጊያው የጽዳት ሥራውን ይጀምራል። በመሆኑም ይህ አዋጅ ነጋሪ መልእክት በእጁ የደረሰው ሰው ህሊናው ለተቀበለው ሰው ሊሰጥ ይችላል። ስለ ድንግል ፍርድ በዚህ አዋጅ ነጋሪ መልእክት ውስጥ ተሰማው ዘንድ አስፈላጊ ከሆነው አንዱ የድንግል ፍርድ ነው። ዓለም ያለ ድንግል አማላጅነት አይድንም ሲባልና ይህንን ያለመታከት ለረጅም ዓመታት ሲያውጅ የነበሩና ያሉ የድንግል ልጆች እንደምናምንቴ ተቆጥረው የሰማቸው እንደሌለ ራሱ እያንዳንዱ ሰው ልቡና ያውቀዋል። ስለዚህ ለናቀው ዛሬ ሰማህም አልሰማህም ትርጉም የለውም። የተሰጠህን ዘመን በከንቱ ጨርሰዋል። ያው አዋጅ ለጠበቀው ለተሰናዳው በተስፋና በእምነት ጸንቶ ለቆመው ብቻ ነው ታስቦ የመጣው። ድንግል ለጠበቋት ልጆቿ፣ ለታመኑበት ወዳጆቿ እንዲህ ፈርዳለች። አንደኛ በዲያብሎስ በሁለመና ህይወታችሁ እንዳትላወሱ ደክማችሁ ለፍታችሁ ራሳችሁን አሸንፋችሁ ትኖሩ ዘንድ
በመትወጡበት በመትወርዱበት ሁሉ በመንቀሳቀስ ድካማችሁን በመንጠቀንቱ በማድረግ ባዶጃችሁን በመስደድ እናንተን ድካም ለሌላው ክፉ ሰው በመስጠት እንድትራቡ እንድትጠሙ ያደረጋችሁ ሁሉ ልጆቼ ሁሉ ሁለተኛ በተለያዩ በሽታዎችና ደዌዎች ተመታችሁ የዲያብሎስ ማሰቃያ ሰላባ ይሆናችሁ ባልጋ ቁራኛ በደዌ ዳኛ የተያዛችሁ ልጆቼ ሁሉ ሶስተኛ በጠነከረ የተዋደው እምነታችሁ ጸንታችሁ በመቆማችሁ በጠላት የተጋዛችሁ የታሰራችሁ ልጆቼ ሁሉ አዋጁ ከመጸናበት ከሚያዚያ 7 2007 ዓ.ም ጀምሮ በእኔ በእናታችሁ ምልጃና ፍርድ በልጄም ፈቃድ ከስራታችሁ ከህመማችሁ ከራባችሁ ተፈታችኋል ለዚህ ያበቃችሁ ነውልን አመስግኑ ወዳጆቼ ዛሬ አንድ ትንሽ የሉልና የድንግል ባሪያ በሆንኩት ምስኪን ደሃ በኩል ለእናንተ ታላቁ ነዋጅና ይህንን አዋጅ ነጋሪ ቃል ላደርስ ድል ተሰጥቶኛል የክብር ለኔ የተገባል ነበርም የሉልም የድንግልም ፈቃድ ሆነና በእንደኔ አይነቱ በደለኛ መልእክቶችና ዛሬም አዋጁን አበስር ዘንድ ስለተፈቀደልኝ በአደፋ እንደቤቴም ቢሆን አምላኬና እናቴን ከልብ አመሰግናለሁ አንተም የታደልከው ገኔ ባለድል ሆነሃል ከትቢያና ካባራ ሊያነሳሉ ሁሉ ዛሬ በከበረው ስሙ ወሰነ ሲጣበቀ የነበረው አዋጅም እንወጸና ዓለም እስከ ዛሬ በዲያብሎስ እዝ ስር ሆነሽ እግዚአብሔርን ህዝቦች ለራብ ለሞት ለስደት ለድነት ለስራት ለጭንቀት ለበሽታ አዳርገሽ ነበር በጥቅሉ ለክፎች ገነት ነበር ለመልካሞች ደግሞ ሲኦል ነበር ዛሬ ምን እግርሽ ከህግጋተ ስላሴ መጽናት ጀምሮ ተሰንገሽ ለልዑል ባሮች ትገዣለሽ ይም ልዑል የልዑል ሳኔ ነው ይህንን አዋጅ ነጋሪ ስድስተኛ መልእክት የደረሳችሁ ከመልካሞቹ የተመደባችሁ በልዑሉም ለመልካሙ ቃል ለታተማችሁ ሁሉ አዋጅን ለምን እንዳላገኘ ነው ብላችሁ አትታወቁ የሆነው ለጥንቃቄ ነው እንጂ ልትነፈጉት አይደለም ይህንን መልእክት እስካገኛችሁ ድረስ ዋናውንም አዋጅ ታገኛላችሁ እናንተ ለበጎው ቀን የተወደዳችሁና የተመረጣችሁ እንጂ ለዲያብሎስና ለተስፈኞቹ እንዲሁም ለጨለማው ዘመን መቆየት ዛሬም ለሚደክሙና ለሚያልሙ ግን አዋጅ ነጋሪው መልእክት ቢደርሳቸውም ባይደርሳቸውም የሚጠቅማቸው አይደለም ዋናው አዋጅም ቢደርሳቸው ምን ይጠቅማቸዋል አይኖሩበት እያዩት መልካሙ ዘመን የትንዛዩ ዘመን አያውቃቸውም እንዳ በተጨማሪም ስለ ጥፋታቸው ቢሰሙ አይደነግጡም የሚታመኑበት ዓለምና ዲያብሎስ ገና አብሯቸዋልና አይዞህ ባይ ገዣቸው በመቃብር እስከሚከደኑ ድረስ እናም ከመቃብሩ አፍ ደርሰውም እንኳን ቢሆን ወረዳቸውን እስካላረጋገጠ እንደማይተዋቸውና በተስፋና በለመደው ማሳሪያው ጠፍሮ ይጨርሳቸዋል ስለዚህ አዋጁን አያዩትም አይኖሩበትም ብርሃናዊ ዓለምም ፍጹም አያውቃቸው እንግዲህ ስናጠቃልለው አዋጁ ያዘውን ጥቅል ገጽታውንና ስዕሉን ስናየው በመጀመሪያ ክስተት የሚመጣው ሽግግሩ ዘመን ሲሆን በጥቅሉ መፍረስ መናድ መጠረግ መክሰም ሁሉ ይከናወናል ይርምጃ በቁስም በሰውም ይሽግግ ላይ የሚፈጸም ነው ምንም የዲያብሎስ ተክል አለመኖሩን ፍጹም መረጋጋት አለበት ዋናው ግጋተ ስላሴ የጸዳውን መሰረቱም የሉል ለሉል ፈቃድነት ተዛዝ መመቸቱን የሽግግሩ ህግጋት ካረጋገጠለት በኋላ ዋናው ህግጋተ ስላሴም እየተረጋገጠ ይመጣል የጧት ጀምበር ማለዳ ከወደ ምስራቅ እንደምትዘልቅ ሁሉ ብርሃናዊ ዘመን መዝለቅ ይጀምራል በዚያን ዘመን ይላል እግዚአብሔር ለእስራኤል ወገኖች ሁሉ አምላክ ሆናቸዋለሁ እነርሱም ህዝብ ይሆኑኛል እግዚአብሔር እንዲህ ይላል እስራኤል ማረፊያ ሊሻ በሄደ ጊዜ ከሰፈ የተረፈው ህዝብ ሞገስ አገኘ እግዚአብሔርም ከሩቅ ተገለጠልኝ እንዲህ ማለ በዘላለም ፍቅር ወድጄሻለሁ ስለዚህ በቸርነት ሳብሁሽ የእስራኤል ድንግል ሆይ እንደገና እሰራሻለሁ አንቺም ትሰሪያለሽ እንደገናም ከበሮሽን አንስተሽ ከዘፋኞች ጋር ወደ ዘፈን ትወጫለሽ እንደገናም በሰማርያ ተራሮች ላይ የወይን ቦታዎችን ትተክሊያለሽ አትክልተኞች ይተክላሉ በፍሬውም ደስ ይላቸዋል ትንቢተ ሕዝቅኤል ምዕራፍ 31 ከቁጥር 1 እስከ 6 በመጨረሻ የልናውቅ ይገባል የምስራች ለልዑል ሕዝቦች ምክንያቱም ደግሞ ዛሬ ይህንን አዋጅ ነጋሪ መልእክት እንድትሰሙና ይህንንም እንድታውቁ እንድትረዱ ስለወደዱ ነው እናንተ እግዚአብሔር ወዳጆች እንኳን ለዚህ ንጋት አበቃችሁ በልዑል ምርጫ በድንግል ምልጃና ፍቅር ተወዳችሁ ለትንሳኤው ዘመን የሚያበቃችሁንና ባለመብቱም ያደረጋችሁን የይዞታ ማረጋገጫ ሰነድ እነሆ ተሰጥቷችኋል ትኖሩበት ትሰሩበት ትባረኩበት ትደሰቱበት ትወልዱና ትበዙበት ዘንድ ዘራችሁም ሁሉ ይባረክበት ዘንድ የሉልም ብሩካን ካህናት አገልጋዮችና ረኞች ትሆኑ ዘንድ የተመረጣችሁበትን የምድሪቱ ወራሽ ትሆኑ ዘንድ
መሞደዳችሁን የሚያረጋግጡ መላያችሁን መታወቂያችሁን እነሆ ከዋጁ መጽናት ጀምሮ ትረከባላችሁ። ለዚያ ያበቃችሁ ሁሉ የተመሰገነ ይሁን። እነሆ መርዶ ለጥፋት ሰዎች አመጻን ገዘብ አድርጋችሁ የዚህን ዓለም ትርፍ ታምናችሁ እግዚአብሔርን ክዳችሁ የዲያብሎስን ፈቃድና ሐሳቡን ታምናችሁ በሱ ጥበባዊ ድርሰት ተተግናችሁ በሀብቱ በገንዘቡ በመድሪቱ ሁሉ ቦርቃችሁ ለዲያብሎስ ድጋፍ በእናንተም ያመጽ የኃጢአት የትዕቢት የክህደት የምንዝርና የጨካኝነት የዘረፋ የነፍሰ ገዳይነት የዘረኝነት መውደድ ለከፋችሁ እንቋን እምነት ተዋህዶን አፍርሳችሁ አሳዳችሁ ገላችሁ በዚህም ተደስታችሁ ከዓለም አቀፍ ወዳጆቻችሁ የዲያብሎስ ሹመኞች ጋር በመተባበር ፍጹም ጨለማን አንገሳችሁ ዛሬም በአገሬ በኢትዮጵያ ሆነ በመላው ዓለም በተዋቀረጅና አግራችሁ እግዚአብሔርን ህዝብ አልጠፋላችሁ እንጂ ዕውቀታችሁ አቅማችሁ ዘዲያችሁን ሁሉ በመጠቀም አለከልካይ ነገሳችሁ የዲያብሎስ ልጆችና ተጠዋሪዎች እንዲሁም ተስፈኞችና የይቆይልን እድሜ ለማኞች ዛሬ ለእናንተ መርዶ ይደረሳችሁ። በቃ በታላቅ ቁጣ ከመድረገዝ ተጠረጉ ዘንድ ፍጹም ወደ ትቢያነት ተመለሱና ላንዴና ለሁሌም በመቃብራችሁ ተከደኑ ዘንድ ተወሰነ። አዋጁን እናንተም በመጥረግ ምድሪቱን በማጽዳት ብርሃናዊ መልካሙን የትንሣኤን ዘመን ይዘልቅ ዘንድ ተወስኗልና የተሳካይ ጨለማ ጉዞ ያደርግላችሁ የታመናችሁበት ዲያብሎስን በሲኦል እናንተን ወገኖቹን እንግዶቹን ለመቀበል እየተጣደፈ መሆኑን አረጋግጥላችኋለሁ። ይህን አዋጅ ነጋሪ መልእክት ደርሷችሁ መስማቱን እድል ለገጠማችሁ ሁሉ መጪውነት ይህ ነው። ተወደደም ተጠላ አዋጁ ታውጇል። የሚመለስ የሚለወጥ ነገር የለም። በእግዚአብሔር ውሳኔ መጸጸት የለምና ተፈጸመ። አዲስ ብርሃናዊ ዓለም መልካም ዘመን ሁሉ የሚነክስበት ብርሃናዊ አገዛዝ የሚሰፍንበት ዘመን ላይ ተደርሱ ዘንድ ለታደላችሁ የሉልና የድንግል ልጆች ደግሜ እንኳን ደስ ያላችሁ ላለሁ። ለእግዚአብሔር አብ ለእግዚአብሔር ወልድ ለእግዚአብሔር መንፈስ ቅዱስ አሐዱ አምላክ ከዘላለም እስከ ዘላለም ክብር ምስጋና እንደማያቋርጥ ጅራት ይፍሰስለት አሜን አሜን አሜን። እናታችን ለቅድስተ ቅዱሳን ድንግል ማርያም ምስጋና ይድረሳት። የዳንከው ሁሉ የምባው ጤት ነህና አመስግናት ውደዳት። ሁሌም ላልተለዩን ለረዱን ለጠበቁን ለማለዱን ለታገሱን ለተሸከሙን ቅዱሳን ሊቃነ መላእክት ለቅዱስ ሚካኤል ለቅዱስ ገብርኤል ለቅዱስ ሩፋኤል ለቅዱስ ፋኖኤል ለቅዱስ ዑራኤል ለቅዱስ ራጉኤል ለቅዱስ ሳቆኤል ለቅዱስ አፍኒኔል ለቅዱስ ሰላትያል ለቅዱስ ሳዳክያል ለቅዱስ ራሙኤል ለቅዱስ ሱሪያል ሁሉ ምስጋና ይድረሳችሁ። ለሰማዕቱ ጎርጊስ ለሰማዕቱ አርሴማ በመልጃቸው ለተራዱን ሁሉ ለሁሉም የሉል ቅዱሳን አባቶቻችን ሁሉ ምስጋናችን ይድረስ። የሐዋጅ ነጋሪ መልእክት በዛሬው ዕለት በ19 ዕለተ ከብረ ገብርኤል ቀን በታሳስ ወር 2007 ዓመተ ምህረት ተጽፎና ተዘጋጅቶ ወጣ። ፊርማ የሉልና የድንግል ባሪያ የቅዱሳን መላእክት ማገልጋይ ከመሆን ታናሽ ባሪያ ተላከ። እንግዲህ ወገኖቼ በመጀመሪያ መልእክት 8ን አግኝታችኋል በድምጽ ማለት ነው። አሁን ደግሞ በሶስት ክፍል የተከፈለውን መልእክት 1 መልእክት 2ን አንድ ላይ በአንድ ክፍል መልእክት 3ን ደግሞ እንዲሁ በአንድ ክፍል አሁን ደግሞ በስተመጨረሻው በሶስተኛው ክፍል 4ን መልእክት 4ን መልእክት 5ን መልእክት 6ን ይሄንን አዋጅ ነጋሪውን በሙሉ አጠናቅቄ እነሆ በድምጽ እንድትሰሙት ሆኗል። እግዚአብሔር አስጀምሮ ላስጨረሰኝ አምላክ ምስጋና ይሁንለት። በስተመጨረሻ አንድ ምክር ለሁላችንም ባሳስብ ወዳለሁ። ዛሬ በአገራችን በኢትዮጵያ ይህ ንባብ በማነብበትና በማዘጋጅበት ሰዓት እንሰማው እጅግ አስጨናቂ ሁኔታ እየታየ ይገኛል። ብዙ ወገኖቻችን ምክርን ባለመስማታቸው ከአባቶቻችን የሚነገረውን ምክር ማዳምጡ በመሆናቸው በቅርቡም በክረምት ውስጥ በአባማ ኢየሱስ በኩል ከእግዚአብሔር የተላከን መልእክት ሲናገሩ ሁላችን ሰምተናል። በድምጽ በደንብ አርገው አቀናብረው ልከዋል። በመልእክት አንድ ላይ በመጀመሪያ አዋጃቸው ሲናገሩ ተማሪዎች ወደ ኦሮሚያም ወደ ተለያየ ክፍል አትሂዱ
በተለይ አማራ ይሆናችሁ ከክልላችሁ አትወጡ። ምክንያቱም እምነታችሁ ዘራችሁ ለፈተና ይዳርጓችኋል፣ አደጋ ውስጥ ወድቃላችሁ። የዘንድሮን ትምህርት ቢቻል እንዲሁ ተመዝግባችሁ ተመለሳችሁ መልቀቅ ያስገብታችሁ ሪዛይን አርጋችሁ ወይም ለቃችሁ ወደ የክልላችሁ ተመለሱ ብለው ይህንን ምክር ለግሰዋል። ይህንን ምክር ልጅ እንደሰማ ሁሉ ወላጅም ሰምቶታል። ግን የእግዚአብሔር ምክር ሁሌም የማያዳምጥ ትውልድ፣ ከንቱ ትውልድ የእግዚአብሔር ምክር ንቆ መንግስት ያወጀለትን የፌደራል መንግስት በዚህ ክልል መድቤያለሁ በዚህ ክልል መድቤያለሁ ሂዱ ሚነካችሁ የለም ስላለ አምነልካል። ዛሬ ልጆች የተጣዱበትን ሰዓት ነው፣ ችግራቸው ነው። አልፎ ተርፎ በእምነት ጉዳይ ቤተክርስቲያን የምትሆነው ነው። ሁሉ እንደ ተዛዙ እንደ እግዚአብሔር ቃል በአባቶች እንደሚነገረው ዛሬም ከቁጥር 1 እስከ 8 የሰማው መልእክት እንደሚናገረው ሁሉ ይፈጸማል። የሚቀር ነገር የለም። ለምን እንደማታስተውል የኢትዮጵያ ህዝብ ይገርመኛል። እምነቱን የማያውቁ ያፊዙ ግድ የለም። የእምነቱ ጠላት ይሆኑም የሚሰሩትን ይስሩ። አንድ ጊዜ ይክፉ ትንቢት መፈጸሚያ ናቸውና አንድ ጊዜ ለዲያብሎስ ተላልፎ የተሰጡ ናቸውና አንድ ጊዜ ለማይረባ አእምሮ የተተው ናቸውና ዲያብሎስ የነገሰባቸውን ሰዎች ለምን ታደምጣለህ? ለምንስ ትሰማለህ? ለምንስ የአባቶችን ምክር አታዳምጥ? ለምን ልጆችህን ለእሳት ትዳርጋለህ? ዛሬ ወንጀለኛው አባት ተብዬ እናት ተብዬ ናችሁ። ልጆቻችሁን ማትመክሩ፣ እምነታችሁን ተዋህዶ እምነታችሁን ማታወርሱ ማታስተላልፉ፣ የዘመኑን ዕውቀትና ጥበብ የዘመኑን ሌባ መንግስታት የምትታመኑ፣ ስጋን ብቻ ትርፍ የምታደርጉ፣ ምክር ማታዳምጡ። ስለዚህ ይኸው ሰዓቱ እንግዲህ እንዲመጣ ትርፋችሁ ይሄ ነው። ብትጮሁ ማን ነው የሚደርስላችሁ? እግዚአብሔርን ንቃችሁ እስቲ ድረስላችሁ መንግስት የምትሉት እስቲ መከራውን ያቆምላችሁ። ንስሐ ገብተህ ልብህን መርምረህ ካጠፋው ካልተመለስክ እሳቱ እንደሆነ ማንንም አይመርጥም። እየላፈህ እየጠረገህ ይሄዳል። ያልተጻፍክ ከሆንክ ደግሞ ምልክት በግንባር የሌለ ከሆነ ደግሞ መደምደሚያህ ነው። ምንም ማንም በዚህ ሰዓት የሚያሻሽልልህ የለም። ማሻሻያ አንቀጽ የለው። ስለዚህ ወገኖቼ ልብ ብላችሁ አስተውሉ። የተዋህዶ እምነት ተከታይ ነን፣ እምነታችን ተዋህዶ ነው የምትሉ ደግሞ በዘመኑ አሁን በልጽገናል የምትሉ በተለይም ከዚህ ከአማራው ህብረተሰብ የወጣችሁ ባለ ሀብት ነን፣ ፖለቲከኛ ነን፣ ንብረት አለን፣ ገንዘብ አለን የምትሉ ሁሉ ነገ ምን እንደሚገጥማችሁ ታዩታላችሁ። በዚች ምድር እድል ፈንታችሁ የተደመደመ ነው። ምንም እድል የላችሁም። ሀብታችሁ ምሽግ አይሆናችሁም። ገንዘባችሁ አያድናችሁም። ፎቅና ህንፃ መሰብሰባችሁ አይታደጋችሁም። ወዴት ትገባላችሁ? ይልቅስ ለእምነታችሁ አትዋጉም? ድሃውን አትራዱትም? ለምን አታስታጥቁትም? ለምን አይዞሃለን አትሉትም? እንደ አባቶቻችን አንድ አባቶች ፊት አውራሪ፣ ደጅ አዝማች፣ ቀኝ አዝማች፣ ጎበዝ አለቃ እያሉ ባላቸው ሀብትና ገንዘብ ራሳቸውንም ወገናቸውንም በዙሪያቸው ያለውንም እያደራጁ እምነታቸውን ተከላክለዋል። አገራቸውን ተከላክለዋል። ባንዲራቸውን ጠብቀዋል። ርስተ ድንግልን አክብረዋል። ይህ ሁሉ አድርገዋል። አንተ ግን ቪላ ሰርተህ ህንፃ ሰርተህ ዙሪያን ከልለህ ብርን በባንክ አጉረህ መኪና ይዘህ ትንፎለፎላለህ፣ ትሮጣለህ፣ ትወጣለህ፣ ትወርዳለህ። አንተ ምንም አይነካህም። ታያታለህ፣ ዋጋህን ታገኛለህ። ማንም የሚያመልጥ የለም። በአሁኑ ሰዓት ቅድሚያ እንደናንተ አይነቱ ነው ሰዓት የሚበላው። ዛሬ ድሃው ሲቃጠል ሲፈጭ ሲቆላ አንተ ጋር የማይደርስ ይመስልሃል? ግንብ ያድንህ መሰለህ? ወይስ ወደ ውጪ ሮጬ እወጣለሁ ብትል የውጪ ይብሳል፣ ነገ ታየዋለህ ደግሞ። ስለዚህ ምክሬ እናንተ ሀብት አለን የምትሉ በተለይ ለደሃው ለወገንህ ፈጥነህ ድረስ። ብታከማቸው አትበላው፣ ይልቅስ ቶሎ ብለህ ለአገርህም ለወገንህም ለሰንደቅህም ለርስተ ድንግልም ለሃይማኖትህ ለተዋህዶም ዘብቁም። በሀብትህ በገንዘብህ በእውቀትህ ባለ ሁሉ ተሰለፍና ስለ እምነትህ ዛሬ ዋጋ ክፈል። ይሄ ነው ምክሬ። አበቃ፣ ጨርሻለሁ። እግዚአብሔር ይመስገን። ክብር ለስሙ ይሁን። አሜን።